እንግዲህ መጀመሪያ እሳት ይያያዛል ማለት ነው። ያው እንግዲህ ሻይ ለመስራት እሳቱ እንደዚህ ይያያዛል። ሻይ እየሰሩ መዝናናትም አለ ማለት ነው። ያኔ ግዴታ አይደለም ሴት ይዞ ምናምን ነገር እየተጎራረሱ እየተሳሳሙ ከምንትን ተሚሉ ብቻው እንደዚህ ዘና እያሉ እሳት እየሞቁ በቃ አንዳንድ ጊዜ ወንድ ልጅ የሚሰራው ነገር ያዝናናል ለብቻው ማለት ነው። ምክንያቱም አንዲትን ነገር ለመስራት ብዙ ነገር ያቀርባል እና እሳቱም አያያዝም ብዙ ብዙ የሚያታብ ነገር አለና አንዳንድ ጊዜ እንደዚች እያደረግን ራሳችን ሻሄ ለመስራት እሳት እያያያዝ ምናምን ነገር ራሳችንን ዘና እናደርጋለን ማለት ነው። አሁን እንግዲህ እንደምትመለከቱት ሻሄያችንን ለመስራት አዎ ለመዝናናት እንግዲህ ላዚም ሴቶች መሰብሰብ አያስፈልግም። አሁን ላይ ዩቱብ ላይ የምናየው ነገር እጅግ በጣም ወደፊትም እያሳሰበን የመጣው ነገር ምንድን ነው? ሴትና ወንድ ዩቱብ ላይ ካልወጣ ተገላልጠው ብዙ ነገር ካልተናገሩ ሰዎች አያዩልንም እያሉ ነው። ወይንም መዝናናት እየተባለ ደግሞ ሰዎችን ወደ ጥሜት ቦታ ላይ እንዲገቡ እየተደረገ ነው እና ሁላችንም መዝናናት ባጭሩ ነገር እንችላለን። በቃ ቁጭ ብለን እንደዚህ ብርድ በሆነበት ሰዓት ላይ ሻሂያችንን እየሰራን እንዝናና፣ ሰዎችን ከማበላሸት ራሳችንንም እንቆጥብ ለማለት ነው። እና ይሄን ይመስላል። ከሰሉ ትንሽ እንትን ካለ በኋላ ቀርቧል። አዎ የከሰል ሻሂ እንደዚህ እሳት ምናምን ነገር አንድ ዴን ሻሂ ስንሰራ በጣም ነው ደስ የሚለው። የሚገርማችሁ አሁን ይሄ ቤት ውስጥ ቤት እንትን ስጡሁ ላይ ምናምን ነገር ስለሆነ ውጭ ቢሆን ደግሞ ድንጋይ አድርገን ተስር ምናምን ነገር በጣም ነው ደስ የሚለው እና አሁን ሻሂው በጣም እየፈላ ነው። አዎ ይሄን ይመስላል እንግዲህ በጣም እንትን እያለ ነው። በጣም ነው ደስ የሚለው። ኦ ተፋጃለች ነገር አተፋጅም። አያችሁት? ሻሂ ብሎ ዝም ነው እና ይህን ይመስላል እንግዲህ ውድና ተመልካቾቻችን። እንግዲህ ያው በክሰል የተሰራው ሻሂ ይሄንን ይመስላል ማለት ነው። አዎ ይህንን ያልኩበት አንድ ላስተላለፍ ያሰብኩት መልእክት አለ። ሀቂቃ አሁን ላይ እየሆነ ያለው ነገር በጣም አሳሳቢ ሁኔታ እየሆነ ነው። ያሳስብ ነገር ምንድን ነው? በሌሎች ላይም ብቻ ሳይሆን እኛነታችንን ራሱ መቆጣጠር የማንችልበት ጊዜ ላይ እየደረስን ነው። ተጎናችን ስናጠፋ የሚኖር ሰው እየጠፋ ነው። እኛ መጥፎ ስንሰራ ብቻ አብሽሩ የሚለን ሰው በጣም እየበዛ ነው ያለው እና በጣም ድንበር እየለቀቅን በመስመር በዩቲዩባችን ላይ በጣም ብዙ ድንበሮች እያለፉ ነው። በቪዲዮ አንድ ሰው ራሱ ይበላሻል። ነገር ግን ሌሎች እንዲበላሹ መስመር መክፈት ደግሞ ሌላ አደጋ ነው እና ዩቱብ ላይ ድና ሴቶች ሙስሊሞች በዛም አንድ ሁነው የሚያወሩት በተለይ ጨዋታን አስመስለው የሆነ ልቅ የሆነ ነገር የሚያወሩት ነገር አለ። የማይጠበቅ ነገር ነው። ቢያንስ የተወሰነን ነገር ለመዝናናት ብለው ለምሳሌ ባልና ሚስት እየተዝናናን ነው ብለው በጣም ስድ የሆነ ሳቅ እየሳቁ እንግዲህ አፏን ከፍታ ዩቲዩብ ላይ ሙስሊም የሆነች ሴት እንደዛ እየሳቀች ምናምን ነገር መሆን የለበትም። በጣም ክልክል ነገር ነው። ሴቷ ሙትዓዲ ብትሆን ይገባታል። እንደዚ አይነት ድንበር ተማለፍ ማለት ነው።
እና ወንዱም ቢሆን ደግሞ ቢያንስ ሚስቱን እንኳን ይዞ ሲመጣ እኔ አሁን ይዞ ይምጣ ይዞ አይምጣ ለማለት አይደለም። ነገር ግን ይህን ሁክሙን እኔ አላቅም። ነገር ግን ምንድን ነው እንደው ቢያንስ የተወሰነ ሀያእ ሊኖር ይገባል፣ ሀያእ ሊኖር ይገባል። አሁን እኮ ዩቲዩብ ላይ ያልወጣ ነገር በጣም ትንሽ ነገር ናቸው፣ ያልወጣ የለም። ብዙ ነገር እየወጣ ነው። ዛሬ አንድ ነገር ይወጣል። በእያንዳንዱ ሙስሊም ቤት የተሰራውን ነገር ሁሉ ዩቱብ ላይ መከታተል ብቻ ነው፣ የቀረ ነገር የለም። ወጣ እኮ የቤት ምስጢር እንዲያለ ወጣ ማለት ነው። ነገር ግን በሌላ አቅጣጫ ደግሞ እጅግ ሙስሊሞች እስልምናን እንጠቅማለን ብለው ትልልቅ መሻይኾች አሉ። ጊዜያቸውን መስዋዕት አድርገው ስንት አገር ሄደው የተማሩትን ትምህርት ለእኛ ባጭር ነገር ለማስተማር እየመጡ ነበር። የእነሱን ትምህርት ግን አንማርም። የእነሱን እውቀት ፈርፍረን ግን የእነሱን እየተማርንባቸው አይደለም። እየቆጠርን ያለ ነው የነከሌን ቤት እቃ፣ የነከሌን ሚስጥር፣ የነከሌን በቃ የሆነን ነገር ነው እየተከታተልን የምንገኘው በአብዛኞቻችን ማለት ነው። እና አላህ ሱብሃነሁ ወተዓላ ይጠብቀን። እችን አይነት ጊዜያችንን ለወደፊቱ እንድንጠቀምባት ፈልጋለሁኝ። ይቺ የዛሬ ጊዜ ነገም አትገኝ ይሆናል፣ አይታወቅም። እና ጊዜያችን ዛሬ ነው። ጊዜ እንደምታውቁ ሶስት ነው፣ ትናንትና፣ ዛሬና ነገ ነው። የትናንትናው እድሜ ልካችንን ብንጸጸተው የምናገኘው ነገር አይደለም። አልፏል፣ ኸላስ አብቅቷል። ዛሬ ላይ ግን ምንሰራውን ነገር ማስተካከል መቻል አለብን። የሰራ ነው የሰራ አሁን የምሰራውን ነገር አሁን መቀየር መቻል አለብኝ። መጥፎ ነገር ከሆነ አሁኑ መቆም አለብኝ። እና የሚመጣውን ደግሞ ወደፊት ነው። ነገ ምን እንደምንሰራ አላህ ነው የሚያውቀው፣ አይታወቅም። እና ቢያንስ ሀልየን አሁን ላይ ያለውን ነገር ማስተካከል ነው ከኛ በጣም የሚጠበቅብን፣ ወሳኙና የሚጠቅመን ነገር ማለት ነው። ሻይን ሳልቀም ሰው አዎ አሪፍ ነው። ጭስ ግን ሳይገባበት አይቀርም። እና ይህን መልእክት ለማስተላለፍ ነው። ባረከላሁ ፊኩም። አላህ ሱብሃነሁ ወተዓላ ሁላችንም ከሚጠቀሙት ሰዎች አላህ ያድርገን፣ ጊዜያችንን በአግባቡ ከሚጠቀሙት ሰዎች ያድርገን። እስኪ ራሳችንን ለመቀየር እንሞክር። የብዙ ሙስሊሞች ጠንቅ አንሆን፣ በቃ እሱን በጎ ጥሩ ባህሪውን እየነገረ እንዲቀጥልበት። ዛሬ የሆነ ነገር ሰው አንዳንድ ሰዎች እኔ ቢሰድቡኝም አልሰማም የፈለጋችሁትን በሉኝ ብሎ የሚናገሩ አሉ። ስድብ አልሰማም። ሰውየው የሚሳደበው እኔ እንደኔ መቼም እንደኔ አንድን ሰው መክረዋለሁ መክረዋለሁኝ አልሰማ ሲል በቃ ተናድጄ ልሰድበው እችላለሁኝ። እና ብዙ ሰዎች ሊሳደቡ የሚችሉት ሰውየውን ድንበር አልፎ አልሰማ ሲል ሊሆን ይችላል፣ በአብዛኛው ማለት ነው። እና ኮሜንትም ላይ ቢሆን እኔ አልሰማም የሚባል ነገር አይሰራም። ሰው ስህተት ሲኖርበት ምክራችን ግን ወንድሜ እህቴ ብለን በሚገባው መልኩ እንደዛ አድርጎ ቢመክር በጣም የተሻለ ነው እንጂ ዘሎ ስድብ ላይ መውጣትም አያስፈልግም። እና እንግዲህ ብዙዎቻችን የሙስሊም ዩቱበሮች እንከታተላለን፣ በአብዛኛው ማለት ነው። እኔም አልከታተለውን አንዱ ይከታተላል፣ አንዱ የማይከታተለው እኔ ልከታተል ላይ ይችላለሁኝ። እና የምናያቸውን ነገራቶች እንደው በምናውቀው ከእስልምና የሚንጻረሩ ነገር ሁነው ስናያቸው ያን ሰውዬ ጥሩ በጎ ነገር አንስተው፣ በጣም ማሻአላህ አንበለው። ያን ሰውዬ መጥፎ ጎንን እያየ ነው ከሆነ ኮሜንት ላይ እህቴ አላህን ፍሪ፣ እህቴ ካንቺ እኮ ይህ አይጠበቅም፣ ወንድሜ አላህን ፍራ፣ ካንቺ ይህ አይጠበቅም፣ ነገ እኮ ትሞታለህ፣ ነገ እኮ ይቺ ቪዲዮህ እኮ ዓለም ፊት ትቀርባለች፣ የዓለም ህዝብ ሊያዩ ይችላል፣ በአንተ ላይ ይሄ ሁሉ ይመሰክርብሃል፣ ወንድሜ ለብር ብለህ እንደዛ አትሁን ብለን ቀስ ብለን መምከር አለብን። ታገኘ ነው ቁጥር እየወሰድን ካገኘናት ቁጥር እያገኘን በውስጥ መስመር ልናናገራችሁ ይገባልና እንመካከር። እየተመካከርን ህይወታችንን እንታደጋት። ዛሬ ላይ እንደምታዩት ሁሉም
ወዴኔ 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 ነው የሚለው ሁሉ ሻህዋው ማለት ነው። በቃ በጣም ይሄ በቃ ራሳችንን ለማጥፋት ነው ሁሉ ነገር የሚስበን ማለት ነው። እና ከዚህ ነገር ለመቆጠብ እስኪ ኢንሻአላህ ሁላችንም ራሳችንን እናዘጋጅላለሁ። የዛሬው ፕሮግራም እንግዲህ ይሄን ይመስላል። ጋብዣችኋለሁ ሻሂውን። ጥሩ ጊዜ እያሳለፍን ነው። ፏ ብለን ሳታችንን እየሞቅን ብርድ ነው ወቅቱ የምታዩት። ሻያችንን እየጠጣን ከእናንተ ጋራ ጥሩ ፕሮግራም እያሳለፍን እንገኛለን ማለት ነው። ፍላህ ዩቲዩብን፣ ፍላህ ሚዲያን ሰብስክራይብ እያደረጋችሁ አሳድጉት። ችግር ካለ በእስልምና ነገር ላይ ድንበር ማለፍ ብቻ አይደለም፣ ስህተት ካለ ትንሽ ነገር ስህተት ካለች ወንድሜ ብላችሁ በ0593310228 ቁጥሬን አልሸሽግም። ምክንያቱም መመከር እፈልጋለሁ፣ እኔ እንድመከር እፈልጋለሁ ባለ ነገር ላይ ማለት ነው። በዋትሳፕ ታናግሩ ትችላላችሁ፣ በኢሞ ታናግሩኝ ትችላላችሁ፣ እና ኮሜንትም ላይ ጽፉልኝ ትችላላችሁ። በአብዛኛው ኮሜንት ላላ ይችላለሁ፣ ግን ዋትሳፕ እና እንደዚህ መሳሰሉት ነገራቶች ኢሞ ላይ በተጽፉልኝ በትደውሉልኝ ምክር ልትለግሱኝ ትችላላችሁ። ኢንሻአላህ ጀዛኩም አላሁ ኸይረን ማለት ነው። በጣም አመሰግናለሁኝ። ሽክረን ለኩም። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።